ሰላም ጤና ይስጥልኝ ውድ ቤተሰቦች፣ እንዴት ናችሁ? ልጅ ሰላም ናችሁ ወይ? ሰላም ናችሁ? ብዝት ይበልልኝ። አሁን የማሳያችሁ ነህልያ ይባላል። ነህልያ እንዴት ነው የሚሰራው? የምትሉኝ ነህልያ የሚሰራው ባኪንግ ፓውደር አንድ ማንኪያ፣ እንዲሁም ቬኒሊያ አንድ ማንኪያ፣ የወተት ዱቄት ደግሞ ማለት ነው እሱን ደግሞ አምስትም ማድረግ እንደ ዱቄታችሁ ብዛት ማለት ነው። አምስትም አራት ማድረግ ትችላላችሁ። ከዛ የፍርኖ ዱቄት ማለት ነው። ዘይት ደግሞ ሩብ ማለት ነው። ስኳርም እንደዛው አንድ ተኩል፣ ያ እንደ የዱቄታችሁ ማለት ነው። አንድ ከያሰ ወይም ደግሞ አንድ ተኩል ማለት ነው። እሱን ታደርጋላችሁ። ሆን በእጃችሁ እየለካችሁ ማለት ነው የምታቦኩት። ከዛ እሺ ተረጋግታችሁ ታቦክታላችሁ። ከዛ አስከሩና ስታስቀምጡት በጣም ሲነፋ እሱን በትንሽ በትንሹ ቁንጥር ቁንጥር እያደረግን ውስጡን ጅብን እያደረግን እያጥመለመን እንሰራዋለን። በዚህ መልኩ በስኒያ እናስቀምጠዋለን፣ እንደረድረዋለን ማለት ነው። ከዛ በለቡ የእንቁላል አስኮ ቢጫውን ከለር እሱን ለብቻው እንለይና በሳህን መተን ከላይ በቡርሽ እንቀባዋለን ማለት ነው። በቡርሽ ከቀባን በኋላ ፍርን እናስገባዋለን። ከፍርን ከወጣ በኋላ ደግሞ ከስኳር የተሰራ ኒስላ እንለዋለን ወይንም ደግሞ ሼሪያ፣ እሱን ደግሞ በለው ላይ እንትን እንለዋለን ማለት ነው። እናረበርበዋለን፣ አፍልተን በለው ላይ እናረበርበዋለን። ከዛ ይቆረሳል ማለት ነው። በኋላ ከፍርን ሲወጣ አሳያችኋለሁ ማለት ነው። እስከዚህ ደህና ሁኑ። አሁን ከፍረን ሲወጣ ደግሞ ይሄንን ይመስላል ማለት ነው። ይሄንን ይመስላል ማለት ነው። እንግዲህ ነህልየው ያው ቅድም ላይ ድጋሚ እንዳይሆን ሳወራችሁ ማለት ነው ሲዘጋጅ ከምን ከምን ነው የሚለውን ጠቅለል ባለመልኩ ስነግራችሁ፣ አንድ ማንኪያ አንድ በሻይ ማንኪያ ማለት ነው ቬኒላ አንድ ሻይ ማንኪያ፣ እንዲሁም ባኪንግ ፓውደር እንዲሁም ደግሞ ካሜራ እርሾ ማለት ነው። እንዲሁም ደግሞ አራት ወይንም ደግሞ አምስት ደግሞ የወተት ዱቄቱ ማለት ነው ቦደሩ ዱቄት እሱን ታደርጉታላችሁ። ከዛ ደግሞ በመቀጠል ደግሞ እንዲሁም ደግሞ አንድ ማንኪያ ደግሞ የጨው ማለት ነው ሻይ ማንኪያ አንድ ማንኪያ ጨው ማለት ነው። እንደዛ ታደርጉና ሩብ ዘይት አድርጋችሁ ስኳር ደግሞ አንድ ከያሳ ተኩል ማለት አንድ የሻይ ብርጭቆ አንድ የሻይ ብርጭቆ ተኩል ማለት ነው አንድ ተኩል ማለት ነው። እንደ የዱቄታችሁ ነው። ከዛ ዋነኛው ፍርኖ ዱቄትን ታደርጉና ውሃውን እናንተ እየለካችሁ ሽት አድርጋችሁ ወፈር ብሎ ነው የሚቦከው። እንደዛ አድርጋችሁ አብኩታችሁ ሲነሳ ኮፍፍ ሲል ውስጡን ሊጡን እያሳሳችሁ በእጃችሁ ማለት ነው መሀሉ መሀሉ ላይ ጅብኔ ታደርጉና ታጥበለብሩታላችሁ። አሁን መሀሉ ላይ በጣም ካልተደበቀ ይኸው እንደዚህ እዚህ መሀሉ ላይ የምታዩት ነጭ ነገር እሱ አሁን ጅብኑ ፈንድቶ ማለት ነው እንደዚህ በላይ እንዳይወጣባችሁ በጣም መደበቅ አለበት ማለት ነው። በዚህ መልኩ ነህልያ ይዘጋጃል ማለት ነው። በጣም ቆንጆ ነው። አሁን ስኳሩ የተፈለ ስኳር ስላልበረደ ነው እንጂ በላይ ደግሞ ሸሪያ ይደረግበታል ማለት ነው። ይህን ይመስላል። እንደምትወዱት ባለሙሉ ተስፋ ነኝ። መልካም ጊዜ።